የኮሮና ወረርሽኝ በኢትዮጵያ መከሰቱን ተከትሎ የወረርሽኙን ስርጭት ለመከላከል የሚያስችል ብሔራዊ የድጋፍ አሰባሳቢ ኮሚቴ ተዋቅሮ ወደ ስራ መግባቱ ይታወሳል። ኮሚቴው ወረርሽኙን ለመከላከል የተለያዩ የግንዛቤ ማስጨበጥ ስራና የድጋፍ ሰጪ አካላት ማፈላለግ ዋናው ተግባሩ ነው። በዚህም ለግሉ ባለሀብትና ለተቋማት ባቀረበው ጥሪ መሰረት የተለያዩ ድጋፎች እየተደረጉ ነው። በዛሬው ዕለትም የተለያዩ ተቋማትና ባለሀብቶች የድጋፍ እጆቻቸውን ዘርግተዋል። እኛም የመንግስትንም ጥያቄ የህዝባችንንም ስጋትና ፍላጎት ከግምት በማስገባት የአዋሽ ባንክ የቦርድ ዳይሬክተሮች ቦርድ በመወያየት በአሁኑ ሰዓት ከወገኖቻችን የምንቆምበት ወቅት ስለሆነ ካለን በማካፈል ችግሩን መቋቋም ስላለብን ይህ በሽታ ደግሞ በሰው ህይወትም በኢኮኖሚም በሶሻልም የሚያደርሰውን ችግር ከግምት በማስገባት ድጋፍ ማድረግ አለብን ብሎ ለድጋፍ አሰባሳቢው ለመላ የኢትዮጵያ ህዝብ ሊደርስ የሚገባውን ድጋፍ ለጎማ እንዲሆን 10 ሚሊዮን ድጋፍ አድርጓል። የዚህ የወረርሽኙን ለመከላከል የአዲስ ባንክ የቦርድ ዳይሬክተሮችና የማኔጅመንቱ ለመነሻ 2 ሚሊዮን ብር ድጋፍ ሰጥተናል። ከዚህ ባለፈ እናት ባንክና ዋኑሃ ኩባንያም ሀገራዊ ኃላፊነታቸውን ለመወጣት የበኩላቸውን አስተዋጽኦ አበርክተዋል። አሁን 2 ሚሊዮን ብር ነው። በተግባርና በሌሎች ሁኔታዎች ደግሞ ብዙ ነገሮችን እንደምናበረክትና ህብረተሰቡም ሰራተኞቻችንም የሚፈልገውን ጥንቃቄ በማድረግም ሌሎችም እንዲያደርጉ በማድረግ ብዙ አስተዋጽኦ እንደሚያደርጉ በዚሁ ገልጻለሁ። ድርጅታችን የበኩሉን ድጋፍ ለማድረግ እንዲያስችለው ይሄ ደግሞ አጠቃላይ የራሱ የማህበረሰቡ የህብረተሰቡ ያለበትን ማህበራዊ ግዴታ ለመወጣት እንዲያስችለው በዛሬው ዕለት ያ 1 ሚሊዮን ብር ድጋፍ እርዳታ አድርገናል። ኢትዮጵያውያን የነበረ የመረዳዳትና የመደጋገፍ ባህላችን በዚህ ድጋፍ በሚሻ ሰዓት ተግባራዊ ማድረግ ይኖርብናል የሚሉት ድጋፍ ሰጪዎቹ በቀጣይም መንግስት ወረርሽኙን ለመዋጋት እያደረገ ላለው እንቅስቃሴ ሁሉ የድጋፍ ስራቸውን እንደሚያስቀጥሉም ቃል ገብተዋል። ለወደፊትም ይሄ ችግር እስከሚቀረፍ የአዋሽ ባንክ የሚቻለውን እንደሚያደርግ ቃል ገብተዋል። የቦርድ ዳይሬክተሮች በአጠቃላይ ማኔጅመንቱም አሁንም ለወደፊትም ከኢትዮጵያ ህዝብ ከኢትዮጵያ መንግስት ጋር እንደሚቆም ቃል የገባ ስለሆነ ይህንኑ ለማረጋገጥ ተገኝቻለሁ። አሁን ያለው ይሄ በሽታ ኮንቴን ይደረጋል ብለን እናስባለን። ባይደረግና የከፋ ነገርም ከመጣ ባንኩ ተጨማሪ ድጋፎችን ለማድረግ ዝግጁ እንደሆነ ለመግለጽ ወዳለሁ። በድጋፍ ርክክቡ ላይ የተገኙት የብሔራዊ የድጋፍ አሰባሳቢ ኮሚቴው ንዑስ ኮሚቴ ሰብሳቢ አምባሳደር ምስጋኑ አረጋ መንግስት ያቀረበውን የድጋፍ ጥሪ በመቀበል ምላሽ ለሰጡ ተቋማት ምስጋናቸውን አቅርበዋል። በጋራ ካልሆንን በስተቀር ወረርሽኙን ለመቆጣጠር ፈታኝ ይሆናል ያሉት ሰብሳቢው አሁን ላይ የተጀመረውን ስራ በማጠናከርም ወረርሽኙ ሀገራዊ ጥፋትና ኪሳራ ከማድረሱ በፊት ቀድሞ ለመቆጣጠር መሰል ፈጣን ምላሾች ያስፈልጋሉ። ይህንን ተባብረን በጋራ ቆመን ካልሆነ በስተቀር እንደ ሀገር ሰርቫይቭ ልናደርግ አንችልም። ይሄ ወረርሽኝ በህዝባችን ደህንነት አደጋ ሳይደቅን፣ በሀገራችን ደህንነት አደጋ ሳይደቅን፣ በኢኮኖሚያችን ላይ የከፋ ጫና ሳይፈጥር ማለፍ እንድንችል ከወዲሁ በተለይ እንደዚህ አይነት ፈጣን ምላሾች ትልቅ ትርጉም አላቸው። በዚህ ወረርሽኝ ምክንያት በርካቶች ከስራ ገበታቸው ሊፈናቀሉ ስለሚችሉና በተለያዩ አካባቢዎች የኢመርጀንሲ ማዕከላትን ማደራጀት ስለሚያስፈልግ ሁሉም ህብረተሰብ የበኩሉን ሊወጣ እንደሚገባም አምባሳደር ምስጋኑ አሳስበዋል። ሁሉም ህብረተሰብ በዚህ አጋጣሚ የሚችለውን ሁሉ ድጋፍ ማድረግ ይጠበቅብናል። ይሄ በተቋማት ብርታት ብቻ የምንወጣ አይደለም። የመንፈስ አንድነት ሀብት በጋራ አሰባስበን መንቀሳቀስ ያለብን ጉዳይ ስለሆነ ይሄ ትልቅ ብሔራዊ ትብብርን አንድነትን ፈጥረን በጋራ መንቀሳቀስ ይኖርብናል።